ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን የኢትዮጵያ አየርመንገድ ከሰሞኑ ያወጣቸውን የቅጥር ማስታወቂያዎች አብረን እንመለከታለን። እነዚህን የቅጥር ማስታወቂያዎች ለመመልከት በቅድሚያ ወደ ኢትዮጵያ አየርመንገድ ኦፊሻል ወደ ድረገጽ እንገባለን። እሱንም ሰርች ለማድረግ ኢትዮጵያን ኤርላይንስ ኮርፖሬት ብለን ሰርች እናደርጋለን። ከዛ መቀጠል እንደዚህ አይነት ይመጣልና እዚህ ጋር ቫካንሲስ የምትሏለች ቫካንሲስ የምትሏን እነካታለን። እሱም በቀጥታ ወደ ኢትዮጵያ አየርመንገድ ድረገጽ ይወስደናል ማለት ነው። እዚህ ጋር እንደምትመለከቱት ሎካል ጆብ ኦፕኒንግስ የሚል አለ። ይሄም ለሀገር ውስጥ የስራ ቅጥር የወጣ ነው። እዚህ ጋር የተለያዩ ፖዚሽኖች አሉ። ስኩል ኦፍ ማርኬቲንግ አለ፣ ስኩል ኦፍ ፋይናንስ ትሬኒ የሚል አለ፣ ትሬኒ ፓይለት የሚል አለ። እስኪ የትሬኒ ፓይለትን እንመልከት። እሺ ሬጅስትሬሽን ገና አልተጀመረም። ኦገስት 21 እስከ 25 ባሉት 4 የስራ ቀናት ነው የሚሆነው። ፖዚሽን የትሬኒ ፓይለት ነው። እዚህ ጋር እንደምትመለከቱት ሪኳየርድ ኤዱኬሽናል ኳሊፊኬሽን የሚል ዲግሪ ያስፈልጋል። ዲግሪ በናቹራል ፊልዶች ከሆኑ ሚኒመም ጂፒኤ 2.75 ነው። እንዲሁም በሌሎች የጂፒኤ አይነቶች ማለትም በሶሻል ሳይንስ የፊልዶች ደግሞ ከስሪ በላይ ጂፒኤ ይፈቀዳል ማለት ነው። እነዚህ ካላችሁ አፕላይ ማድረግ ትችላላችሁ። በመቀጠል የእድሜ ገደብ ነው። እድሜ ከ18 እስከ 25 መሆን ይኖርባችኋል። ቁመት ለወንዶች ሜትር ከ70 ለሴቶች ሜትር ከ65 ማለት ነው። ብዙም የተለየ ነገር የለውም፣ እንደ ድሮው ነው። አዲስ ሌላ ያሻሻሉ ነገር ያለ አይመስለኝም። የድሮ መስፈርት ነው። የሬጅስትሬሽን ቀን ከ21 እስከ 25 ነው። የሬጅስትሬሽን ቦታዎች እዚህ ጋር ትንሽ ልዩነት አለው። ድሮ በኦንላይን ነበር ብሎ ነው የሚቀበሉት። አሁን ላይ አዳማ ያላችሁ አዳማ፣ እንዲሁም በየክልላችሁ ማለት ነው ባላችሁበት በሚቀርባችሁ ቦታ ሁሉም ጋር ቦታዎች ተዘርግተዋል። በእነሱ በዩኒቨርሲቲዎች በኩል እየሄዳችሁ አፕላይ ማድረግ ትችላላችሁ ማለት ነው። ከዛ መቀጠል የሚያስፈልጉትን ነገሮች እዚህ ጋር ጠቅሰውታል። የመጀመሪያው አንድ ሰው አፕላይ ማድረግ የሚችለው በአንድ አፕሊኬሽን ብቻ ነው። ማለትም ለፓይለት አፕላይ ካደረጋችሁ ለፓይለት ብቻ ነው፣ በአንድ ፖዚሽን ብቻ ነው አፕላይ ማድረግ የሚችሉት። ለፓይለትም ለቴክኒሻንም እንዲሁም ለሌሎችም ለብዙ ማድረግ አትችሉም ማለት ነው። ሁለተኛው ደግሞ ከአዲስ አበባ ውጭ ከሆናችሁ በአካል ግዴታ መቅረብ አለባችሁ። አዲስ አበባ ካላችሁ ኦንላይን ነው አፕላይ የምታደርጉት ለአዲስ አበባ ብቻ። ለሌሎች ክልል ከተሞች በአካል ቀርባችሁ ነው አፕላይ የምታደርጉት። ከዛ መቀጠል እነዚህ ከላይ ያሉት እንደምታሟሉ እርግጠኛ ሁኑ ይላል። በሬጅስትሬሽን ጊዜ ኦሪጂናል ስካኖችን ስካን አድርጋችሁ ማስገባት ያለባችሁ። ኮፒዎቹን እና ደግሞ ሌሎች ሰፖርቲንግ ዶክመንቶችን ይዛችሁ በአካል ንውስጥ ባሉ ይዛችሁ መቅረብ ይኖርባችኋል ማለት ነው። ከዛ ከነዚህ ዶክመንቶች መካከል የስምንተኛ ክፍል የሚኒስትሪ ካርድ እና የልደት ሰርተፊኬት ከከተማ አድሚኒስትሬሽን የተሰጠ ማለት ነው። ከዛ መቀጠል የ10ኛ ክፍል ሰርተፊኬት፣ ከዛ የ12ኛ ክፍል ሰርተፊኬት ወይ ዲፕሎማ ወይ ደግሞ ሌቭል 3 ፎር ሲኦሲ ሰርተፊኬት ቢኤ ወይም ቢኤስሲ ዲግሪ ይዛችሁ መቅረብ ይኖርባችኋል ማለት ነው። ከዛ መቀጠል የቀበሌ ካርድ ሊኖራችሁ ይገባል። ከዛ መቀጠል አንድ ፓስፖርት ሳይዝ ፎቶግራፍ ሊኖራችሁ ይገባል ማለት ነው። የቀበሌውን አይዲ ካርዱን ፊት ለፊትና ጀርባውን ስካን ማድረግ ይኖርባችኋል እዚህ ጋር ስታስገቡ ማለት ነው። እንግዲህ ለፓይለቲንግ ይሄ ነው ማለት ነው። ከዛ በመቀጠል ለካቢን ክሩ ወይም ለሆስተስ አለ፣ ለነሱም ወጥቷል ማለት ነው። በዚህ ፖዚሽንም አፕላይ ማድረግ ለምትፈልጉ ፖዚሽኑ ወጥቷል። እዚህ ጋር እንደምንመለከተው የክሎዚንግ ዴቱ 25 ላይ ነው። የሬጅስትሬሽን ዴት ደግሞ ከ21 እስከ 25 ነው። ሪኳየርድ ኤዱኬሽናል ኳሊፊኬሽን የሚሉት 12ኛ ክፍል ያጠናቀቀ እና ያለፈ ማለት ነው። ሚኒመም ኦፍ ኢትዮጵያን ዩኒቨርሲቲ ኢንትራንስ ኤግዛም ሪዛልት ኮምፕሊሽን ይላል። 12ኛ ክፍል ያጠናቀቀ ነው።
ወይ ደግሞ ሚኒመም ኦፍ ሌቭል 2 ኦር 10+2 ሰርቲፊኬት ፍሮም ኤ ሪኮግናይዝድ ኢንስቲትዩት ኮሌጅ ኦር ዩኒቨርሲቲ ይላል። ወይም ከታዋቂ ከሆነ ዩኒቨርሲቲ ወይም ኮሌጅ ሰርቲፊኬት የ10+2 ሰርቲፊኬት ያለው ሊሆን ይገባል ይላል። አለበለዚያ ዲፕሎማ ከኢንተርናሽናል ኮሚኒቲ ስኩል ከሆነ የመጣችው ዲፕሎማ ሊኖራችሁ ይገባል ማለት ነው። እድሜ ከ21 እስከ 30 ነው የሚለው እዚህ ጋር አጽንኦት ሰጥታችሁ እንድትፈልጉ አብዛኞቻችሁ ከ18 ይመስላችኋል። 21 ነው እድሜ እዚህ ላይ ሆስተስና ስለዚህ ይህንም አጽንኦት ሰጥታችሁ ማየት አለባችሁ ማለት ነው። ቁመት ሜትር ከ58 ሆናችሁ በቃል ማለት ነው። ኪሎ ደግሞ ከቁመት ጋር ፕሮፖርሽናል ወይም ተመጣጣኝ መሆን አለበት ማለት ነው። እዚህ ጋር ሴቶች ብቻ ነው ለሆስተስነት አፕላይ ማድረግ የምትችሉት። ይኸው እዚህ ጋር እንደሚናገረው ኦንሊ ፊሜል አፕሊካንትስ ይላል። የሬጂስትሬሽን ዴት ቀደም እንደተናገርኩት ከ21 እስከ 25 ነው። የሬጂስትሬሽን ቦታዎች ልክ እንደ ፓይለቶቹ ሁሉ በየቦታው ነው። በአካል ቀርባችሁ አፕላይ የምታደርጉት ከአዲስ አበባ ውጭ አዲስ አበባ ከሆናችሁ ኦንላይን ላይ ነው አፕላይ የምታደርጉት ማለት ነው። እሱ አሁን ኦንላይኑ ክፍት ስላልሆነ እዚህ ኦንላይን ላይ አፕላይ ማድረግ አትችሉም። እንደተናገርኩት እዚህ ጋር ቀኑ ከኦገስት 21 እስከ 25 ድረስ ባለው ብቻ ስለሆነ ክፍት የሚደረገው አሁን ላይ ዝግ ነው። አሁን ገና ኦገስት 9 ላይ ነው ያለው ይሄን ቪዲዮ ሪከርድ ሳደርግ ማለት ነው። ስለዚህ ገና ወደ 11-12 ቀኖች አካባቢ ስለሚቀሩ ተረጋግታችሁ ተጠብቃለባችሁ ማለት ነው። እስከዛ ድረስ የሚያስፈልጉትን መረጃዎች ማሟላት አለባችሁ። እዚህ ጋር የሚያስፈልጉት መረጃዎች ይሄም ልክ እንደ ፓይለቶቹ ሁሉ በአንድ ፖዚሽን ብቻ ነው አፕላይ ማድረግ የሚቻለው። ከአዲስ አበባ ውጭ ያላችሁ ደግሞ በአካል መቅረብ ይኖርባችኋል ማለት ነው። ሶስተኛው ደግሞ ከላይ ያሉትን ማሟላታችሁ እርግጠኛ መሆን አለባችሁ። አራተኛ ላይ በሬጂስትሬሽን ጊዜ ስካን ኦሪጂናል ስካን ማድረግ አለባችሁ። ከዛ በአካል የምትሄዱበት ጊዜ ደግሞ ኮፒውን እና ሌሎች ሰፖርቲንግ ዶክመንቶችን ይዛችሁ መቅረብ ይኖርባችኋል ማለት ነው። መቅረት የሌለባችሁ ስካን አድርጋችሁ የምታስገቡት ነገሮች ደግሞ የስንተኛ ክፍል ሚኒስትሪ ካርድ፣ የልደት ሰርቲፊኬት ከከተማ አስተዳደር፣ የ10ኛ ክፍል ሰርቲፊኬት፣ የ12ኛ ክፍል ሰርቲፊኬት፣ ዲፕሎማ ወይ ሌቭል 3 ሌቭል 4 ሲኦሲ ሰርቲፊኬት፣ ቢኤ ወይም ቢኤስሲ ዲግሪ፣ የቀበሌ አይዲ እና አንድ ፓስፖርት ሳይዝ ፎቶግራፍ ማለት ነው ይዛችሁ የምትቀርቡት ማለት ነው። ወደ ሌላኛው ስናልፍ ደግሞ የትሬኒንግ ኤርክራፍት ሜንቴናንስ ቴክኒሻን ነው የሚለው። እሱም እዚህ ጋር እንደምትመለከቱት ሬጂስትሬሽን ዴቱ ተመሳሳይ ነው። ሪኳየርድ ኤዱኬሽናል ኳሊፊኬሽኑ ሚኒመም ኦፍ ኢትዮጵያ ዩኒቨርሲቲ ኢንትራንስ ኤግዛም ሪዛልት ኮምፕሊሽን ኤንድ ኦፍ ዊች ኤ ሚኒመም ኦፍ 50% ክሬዲት ፖይንት ኢን ማቴማቲክስ ፊዚክስ ኤንድ እንግሊሽ ላንጉዌጅ ይችላል። የሚኒመሙ እዚህ አፕላይ ለማድረግ በዚህ ፖዚሽን የኢትዮጵያ ዩኒቨርሲቲ ኢንትራንስ ኤግዛም ውጤት ያለፈ እና የማትስ ፊዚክስ እና እንግሊሽ ፈተኖች ከ50 በላይ እያንዳንዳቸው ከ50 ነጥብ በላይ ያመጣ ሊሆን ወይም ያመጣች መሆን አለባት ማለት ነው። ወይ ደግሞ የ10+3 ወይም ኮሌጅ ዲፕሎማ ሌቭል 3 ሌቭል 4 ሰርቲፊኬት ኢን ኤሌክትሮኒክስ ሜካኒካል ኤሮኖቲካል ኢንዱስትሪያል ኢንጂነሪንግ ኦር ኤኒ ሪሌትድ ፊልድ ኦፍ ስተዲስ ይላል። በእነዚህ የትምህርት ዘርፎች ደግሞ ሚኒመም ሊኖራችሁ ይገባል ማለት ነው። እነዚህ ካላችሁ የኤዱኬሽናል ኳሊፊኬሽኑ ታሟላላችሁ ማለት ነው። እድሜ ከ18 እስከ 25 መሆን ይቻላል። ቁመት ሜትር ከ60 እና ከዛ በላይ። ሬጂስትሬሽን ቀኑ ያው ልክ እንደ ሌሎቹ ከ21 እስከ 25 ነው። ቦታዎቹም ያው ከአዲስ አበባ ውጭ አዲስ አበባ ብቻ ነው በኦንላይን፣ ሌሎቹ ጋር በግንባር በመቅረብ ነው አፕላይ የምታደርጉት ማለት ነው። እዚህ ጋር ማወቅ ያለባችሁ እንደገና በአንድ ፖዚሽን ብቻ ነው አፕላይ ማድረግ የምትችሉት፣ ወይም ቴክኒሻን ብቻ አፕላይ ካደረጋችሁ በቴክኒሻን ብቻ፣ ከአዲስ አበባ ውጭ ያላችሁት በአካል መቅረብ ይኖርባችኋል ይላል። ከላይ ያሉትን መስፈርቶች እንደምታሟሉ እርግጠኛ መሆን አለባችሁ በሬጂስትሬሽን ጊዜ። ያው ከላይ ለፓይለት እና ለሆስተሶች እንደተናገርኩት ያሉትን መስፈርቶች በሙሉ ተመሳሳይ ማሟላት ይኖርባችኋል ማለት ነው። ከዛ መቀጠል ሌላኛው የወጣው መስፈርት ደግሞ ትሬን ኤርክራፍት ስትራክቸር፣ ኤርክራፍት ካቢን ሜንቴናንስ፣ ኤርክራፍት ሜካኒካል ኮምፖነንት፣ ኤርክራፍት አቪዮኒክስ፣ ኤርክራፍት ፓወር ፕላንት ቴክኒሻን በእነዚህ ዘርፎች መግባት ለምትፈልጉ ነው። እዚህ ጋር ደግሞ ሚኒመም ሪኳየርድ ኤዱኬሽናል ኳሊፊኬሽን የሚያስፈልገው ይህም ከዛኛው ጋር ተመሳሳይ ነው። 50% ግሬድ
ሊኖራችሁ ይገባል። 10+3 ኮሌጅ ዲፕሎማ ሌቭል 3 ሌቭል 4 ሰርቲፊኬት ኢን ኢንዱስትሪያል ኤሌክትሮኒክስ አውቶሞቲቭ ኤሌክትሪሲቲ ኤሌክትሮኒክስ ኦር ጀነራል ሜካኒክስ ሜታል ወርክ ሜታል ቴክኖሎጂ ኤንድ ኤኒ ሪሌትድ ፊልድ ኦፍ ስተዲስ ይላል። በእነዚህ ፊልዶች ሚኒመም 10+3 በላይ ያላችሁ ወይም ኮሌጅ ዲፕሎማ ያላችሁ ወይም የሰርቲፊኬት ኢንዱስትሪያል ኤሌክትሮኒክስ እና በተመሳሳይ ዘርፎች ሰርቲፊኬት ያላችሁ ሊኖራችሁ ይገባል። እድሜ ሊሚቱ ከ18 እስከ 25 ነው። ቁመት ከሜትር ከ60 በላይ እና ሜትር ከ60 እና ከዛ በላይ ናችሁ ማለት ነው። ሬጅስትሬሽን ቦታዎች አዲስ አበባ ብቻ ነው ኦንላይን፣ ሌሎቹም በግንባር በመቅረብ ነው አፕላይ የምታደርጉት ማለት ነው። ከዛ መቀጠል ያሉት ለሌሎቹም ተመሳሳይ ናቸው እነዚህ ህጎች ማለት ነው። እነዚህን ይዛችሁ ትቀርባላችሁ ማለት ነው። ሌላኛው የወጣው ደግሞ ትሬኒ ኤርክራፍት መካኒክ ኢቲ ስፖንሰርድ ነው። የአውሮፕላን መካኒክ ነው። እዚህ ጋር እንደምትመለከቱት ሪኳየርድ ኤጁኬሽናል ኳሊፊኬሽን 10+3 ኮሌጅ ዲፕሎማ ሌቭል 3 ሌቭል 4 ሰርቲፊኬት ኢን አውቶሞቲቭ ኤሌክትሪካል ኤሌክትሮኒክስ ሰርቪሲንግ አውቶ ኤሌክትሪሲቲ ኢንዱስትሪያል ኤሌክትሮኒክስ አውቶሞቲቭ ኤሌክትሪሲቲ ኤሌክትሮኒክስ ኢንዱስትሪያል ሜታል ፋብሪኬሽን ኢንድ አሴምብሊ ጀነራል ሜካኒክስ ሜታል ወርክ ሜታል ቴክኖሎጂ ሜታል ፋብሪኬሽን አግሮ ሜካኒክስ ኮንስትራክሽን ቴክኖሎጂ ውድ ወርክ ቴክኖሎጂ ማኑፋክቸሪንግ ቴክኖሎጂ አውቶሞቲቭ ቴክኖሎጂ አውቶ ሜካኒክስ ኤንድ ኤኒ ሪሌትድ ፊልድስ ኦፍ ስተዲስ ይላል። በእነዚህ ፊልድ ኦፍ ስተዲስ ያላችሁ አፕላይ ማድረግ ትችላላችሁ ነው ይላል። እዚህ ጋር ማወቅ ያለባችሁ ለቴክኒሻን applicants above the state qualifications including degree graduates are overqualified and shouldn't apply ይላል። ዲግሪ ያለው ሰው እዚህ ጋር አፕላይ ማድረግ አይችልም ይላል። ለምን? ኦቨር ኳሊፋይድ ስለሆነ shouldn't apply ይላል። ዲግሪ ይዛችሁ በዚህ ዘርፍ አፕላይ ማድረግ አትችሉም ማለት ነው። የእድሜ ገደቡ ከ18 እስከ 25 እድሜ ነው። ቁመት ሜትር ከ60 መሆን አለባችሁ። የአዲስ አበባ ብቻ ነው ኦንላይን ላይ አፕላይ የምታደርጉት። አዲስ አበባ ላልሆናችሁ በሌሎች የክልል ከተሞች ላይ በግንባር በመቅረብ አፕላይ ታደርጋላችሁ ማለት ነው። ኦል ካንዲዴትስ ይላል። ይሄ ያው ከቅድሞቹ ከተመሳሳዮች ናቸው። እነዚህን ነገሮች ማሟላት ይጠበቅባቸዋል። እነዚህም 9 ነጥቦች ማለት ነው። ለጊዜው የወጡት እነዚህ ማስታወቂያዎች ናቸው። ሁላችሁንም መልካም እድል ላለው በየዘርፎቻችሁ መጥተው እንደሚሳካላችሁ ባለሙሉ ተስፋ ነኝ። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ሌሎችም ሼር በማድረግ ይህን ቪዲዮ ለብዙዎች እንዲደርስ ማድረግ እንችላለን። ቪዲዮን ከወዳችሁት ደግሞ ላይክ ማድረግ አትርሱ። ሀሳብና አስተያየት ካላችሁ ከስር ኮሜንት ላይ ጻፉልኝ። አመሰግናለሁ።